ሰላም እንዴት ናችሁ? ዴታ አካውንቲንግ ስታፍ ቤተሰቦች እንግዲህ በዚህ ቻናል ላይ አካውንቲንግ እና ኢኮኖሚ ትምህርቶችን ነው በተከታታይ ወደ እናንተ እያደረስኩ ያለሁት። ከዚህ በኋላ ደግሞ አካውንቲንግ ፎር ኢንቨንተሪ ሲስተም ምን እንደሚመስል በተከታታይ ወደ እናንተ ይዤላችሁ እመጣለሁ። ቻናል አዲስ የሆናችሁ ካላችሁ ቻናሉን ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም አዳዲስ ትምህርቶች ሲለቀቁ በፍጥነት እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ። እንግዲህ ዛሬ ይዤላችሁ የመጣሁት ኢንቨንተሪ ሲስተም ምን ማለት ነው፣ ኢንቨንተሪ ሲስተም አንደር ፔሪዮዲክ እና ፐርፔቹዋል ሲስተም ላይ ምን እንደሚመስል፣ አድቫንቴጅ ኤንድ ዲስአድቫንቴጅ ፔሪዮዲክ ኤንድ ፐርፔቹዋል ኢንቨንተሪ ሲስተም የሚለውን ዛሬ እናያለን። ምክንያቱም አንደር ፔሪዮዲክ እና ፐርፔቹዋል ላይ በተለያዩ በፊፎ ሊፎ እንዲሁም ዌይትድ አቬሬጅ ሜተድ ላይ ስንመዘግብ ኢንቨንተሪ ሲስተም ምን ማለት ነው የሚለውን አንደርስታንድ ካላደረግን ከባድ ነው የሚሆነው ማለት ነው። ስለዚህ ኢንቨንተሪ ሲስተም ምን ማለት ነው የሚለውን በደንብ ማወቅ ይጠበቅብናል ማለት ነው። ኢንቨንተሪ ስንል በአጭሩ በአንድ ካምፓኒ ውስጥ ለሽያጭ የተዘጋጀ እቃ ወይም ንብረት ማለት ነው። ኢንቨንተሪ is considered as a current asset because it is normally expected to be sold within a time። ሌላው ኢንቨንተሪ ስንል ኤክስፔክት የምናደርገው ወይም ኮንሲደር የምናደርገው እንደ ከረንት አሴት ነው። ምክንያቱም አንድ ካምፓኒ በአንድ አመት ውስጥ ይሸጣል ብሎ ኤክስፔክት ስለሚያደርግ ኢንቨንተሪን እንደ ከረንት አሴት ነው ኮንሲደር የምናደርገው ማለት ነው። ኢንቨንተሪ is used to express merchandise for sale in the normal course of business። እንግዲህ ኢንቨንተሪ ስንል በማንኛውም ቢዝነስ ላይ ለሽያጭ የሚውል ነገር በሙሉ ኢንቨንተሪ ብለን እንጠራዋለን ማለት ነው። ሌላው ኢንቨንተሪ one of the most significant asset of merchandise business continually purchased and sold ልናደርገው የምንችል ነገር በሙሉ ኢንቨንተሪ ብለን እንጠራዋለን ማለት ነው። እንግዲህ አንድ ቋሚ የሆነ ድርጅት አለ ወይም ደግሞ አንድ የችርቻሮ ንግድ ሊሆን ይችላል። ስለዚህ በእነዚያ ቋሚ በሆኑ ንግድ ስራዎች ላይ በተደጋጋሚ continually purchased sold የሚደረግ ነገር በሙሉ ኢንቨንተሪ ብለን እንጠራዋለን ማለት ነው። መርቻንዳይዝ ኢንቨንተሪ ኮንሲስትስ ኦል ጉድስ ኦንድ ኤንድ ሄልድ ፎር ሴል ኢን ዘ ሬጉላር ኮርስ ኦፍ ቢዝነስ። እንግዲህ ኢንቨንተሪ ስንል አሁንም አጠቃላይ በንግድ ስራ ውስጥ የተያዙ ወይም ደግሞ ለሽያጭ የተያዙ ምርቶችን በሙሉ ያካተተ ነው ማለት ነው። ኢንቨንተሪ ስንል እንግዲህ ይህን ይመስላል ማለት ነው። ሌላው ኢንቨንተሪ በዋናነት በሁለት እንከፍለው እንችላለን ማለት ነው። ኢንቨንተሪ ኦፍ መርቻንዳይዝ ቢዝነስ እና ኢንቨንተሪ ኦፍ ማኑፋክቸሪንግ ቢዝነስ ብለን የምንጠራው ማለት ነው። እንግዲህ እነዚህ ሁለት ሜን ፓርቶች አሉት ማለት ነው። ኢንቨንተሪ ስንል የመጀመሪያው ኢንቨንተሪ ኦፍ መርቻንዳይዝ ቢዝነስ ብለን የምንጠራው ነው። ኢንቨንተሪ ኦፍ መርቻንዳይዝ ቢዝነስ ስንል ፐርቼዝድ ፎር ሪሴል ኢን ዘ ኖርማል ኮርስ ኦፍ ቢዝነስ፣ በማንኛውም ቢዝነስ ላይ ፐርቼዝድ ኤንድ ሪሴል የሚደረግ ነገር በሙሉ መርቻንዳይዝ ቢዝነስ ብለን እንጠራዋለን ማለት ነው። አንድ ነጋዴ ከሆነ ተቋም ላይ ገዝቶ እንደገና ሪሴል የሚያደርገው ነገር በሙሉ መርቻንዳይዝ ቢዝነስ ብለን እንጠራዋለን ማለት ነው። ሌላውና ሁለተኛው ኢንቨንተሪ ኦፍ ማኑፋክቸሪንግ ቢዝነስ ብለን የምንጠራው ነው። ኢንቨንተሪ ኦፍ ማኑፋክቸሪንግ ቢዝነስ የምንለው ግን እንደ መርቻንዳይዝ ቢዝነስ ፐርቼዝድ አድርጎ እንደገና ሪሴል የሚያደርጉ ሳይሆን በዋናነት ፊዚካል አውትፑቶችን ፕሮዲስ በማድረግ የሚተዳደር ቢዝነስ ተቋም ማኑፋክቸሪንግ ቢዝነስ ተቋም ብለን እንጠራዋለን ማለት ነው። ስለዚህ ሁለተኛው ኢንቨንተሪ ኦፍ ማኑፋክቸሪንግ ቢዝነስ ብለን የምንጠራው በዋናነት ፊዚካል አውትፑቶችን ፕሮዲስ በማድረግ የሚተዳደር የቢዝነስ ተቋም ማኑፋክቸሪንግ ቢዝነስ ተቋም ብለን ወይም ማኑፋክቸሪንግ ቢዝነስ ኢንቨንተሪ ብለን እንጠራዋለን ማለት ነው። ይህ ማኑፋክቸሪንግ ቢዝነስ ተቋም ብለን የምንጠራው በዋናነት ሶስት አይነት ታይፕ አለው። የመጀመሪያው ሮ ማቴሪያል ነው። ከዛ ወርኪንግ ፕሮሰስ ኢንቨንተሪ፣ ፊኒሽድ ጉድስ ኢንቨንተሪ ብለን በዋናነት በሶስት መክፈል እንችላለን ማለት ነው። ሮ ማቴሪያል ኢንቨንተሪ ብለን የምንጠራው በዋናነት ለወርክ ፕሮሰስ የሚውል ግብዓት የምንላቸው ናቸው ማለት ነው። ወይም ሮ ማቴሪያል ጥሬ እቃ ብለን የምንጠራቸው ነገሮች መጀመሪያው ሮ ማቴሪያል ኢንቨንተሪ ብለን እንጠራቸዋለን ማለት ነው። የተለያዩ ፊዚካል አውትፑቶችን ፕሮዲስ ለማድረግ የተለያዩ ጥሬ እቃዎች ያስፈልጋሉ። ስለዚህ እነዛ ጥሬ እቃዎች የመጀመሪያው ሮ ማቴሪያል ኢንቨንተሪ ብለን እንጠራዋለን ማለት ነው። ሁለተኛው ወርኪንግ ፕሮሰስ ኢንቨንተሪ የምንለው ነው። ወርኪንግ ፕሮሰስ ኢንቨንተሪ ግን ፕሮዳክሽኑ ተጀምሯል፣ ስታርት ሆኗል፣ ነገር ግን ኮምፕሊት አልሆነም ማለት ነው። ገና በፕሮሰስ ላይ ነው ያለው። ኦልሬዲ ፊዚካል አውትፑቱ ገና ነው። ስለዚህ በፕሮሰስ ላይ ያለ ነገር በሙሉ ወርኪንግ ፕሮሰስ ብለን እንጠራዋለን ማለት ነው። ሶስተኛውና የመጨረሻው ማኑፋክቸሪንግ ቢዝነስ ፊኒሽድ ጉድስ ኢንቨንተሪ የምንለው ነው። ፊኒሽድ ጉድስ ኢንቨንተሪ የምንለው ኦልሬዲ ኮምፕሊት ሆኖ ያልተሸጠ ወይም ለሽያጭ የተዘጋጀ እቃ በሙሉ ፊኒሽድ ጉድስ ኢንቨንተሪ ብለን እንጠራዋለን ማለት ነው። ስለዚህ ማኑፋክቸሪንግ ቢዝነስ ኢንቨንተሪ እነዚህ ሶስት ደረጃዎች አሉት። ሌላው ኢንቨንተሪ ሲስተም በሁለት እንከፍለዋለን፣ ፔሪዮዲክ እና ፐርፔቹዋል ኢንቨንተሪ ሲስተም ብለን። ፔሪዮዲክ ኢንቨንተሪ ሲስተም የሚለውን የመጀመሪያውን ስናይ ፔሪዮዲክ ኢንቨንተሪ ሲስተም ማለት
inventory is determined at the end of the year through a physical count of inventory in the store. ፔሪዮዲክ ኢንቨንተሪ ሲስተም ስንል እንግዲህ አንድ ካምፓኒ በአመቱ መጨረሻ ላይ ኢንቨንተሪውን ዲተርማይን የሚያደርገው ፊዚካል ካውንት በማድረግ ነው ማለት ነው። ስቶር ውስጥ ያለውን ወይም ደግሞ ዌርሃውስ ውስጥ ያለውን ኢንቨንተሪዎች ፊዚካሊ ካውንት አድርጎ በአመቱ መጨረሻ የሚያውቅበት ወይም ዲተርማይን የሚያደርግበት የኢንቨንተሪ ሲስተም ፔሪዮዲክ ኢንቨንተሪ ሲስተም ብለን እንጠራዋለን ማለት ነው። ስለዚህ በዚህ በፔሪዮዲክ ኢንቨንተሪ ሲስተም ላይ it doesn't maintain a continuous record of movement of each inventory item። በዚህ በፔሪዮዲክ ኢንቨንተሪ ሲስተም ላይ ኮንቲኒው የሆነ ሪከርድ የለም ማለት ነው። ኢንቨንተሪውን ወይም ደግሞ አይተሙን ኮንቲኒውሊ ሪከርድ አናደርግም ማለት ነው። አንድ ካምፓኒ ፔሪዮዲክ ኢንቨንተሪ ሲስተም የሚጠቀም ከሆነ ማቴሪያል ወይም የተለያዩ ጉዶችን ፐርቼስ ሲያደርግ ኮንቲኒው የሆነ ሪከርድ አያደርግም ማለት ነው። በአመቱ መጨረሻ ላይ ብቻ ነው ፊዚካል ካውንት አድርጎ ስቶር ውስጥ ያለውን ኢንቨንተሪ ምን ያህል ኢንቨንተሪ እንደቀረ በአመቱ መጨረሻ ፊዚካል ካውንት አድርጎ ዲተርማይን የሚያደርግ የፔሪዮዲክ ኢንቨንተሪ ሲስተም ብለን እንጠራዋለን ማለት ነው። ሁለተኛው ፐርፔቹዋል ኢንቨንተሪ ሲስተም ነው። ፐርፔቹዋል ኢንቨንተሪ ሲስተም ስንል ኮምፕሊት ኤንድ ኮንቲኒዩስ ሪከርድ ኦፍ ሙቭመንት ኦፍ ኢች ኢንቨንተሪ አይተምስ ሜንቴን። ፐርፔቹዋል ኢንቨንተሪ ሲስተም ላይ እያንዳንዱ ግዥ ኢሚዲየትሊ ነው ማለት ነው ሪከርድ የሚደረገው ኮንቲኒዩስ የሆነ ሪከርድ ይደረግበታል ማለት ነው። እዛ ካምፓኒ ላይ የተለያዩ ፐርቼዝ ሪተርን እና አሎዋንስ፣ ፐርቼዝ ዲስካውንት፣ ሴል ሪተርንስ እነዚህ ነገሮች በሙሉ ኢሚዲየትሊ ነው ሪኮግናይዝ የሚደረጉት ኢንቨንተሪ አካውንቱ ላይ ማለት ነው። እዚህ አንደር ፐርፔቹዋል ኢንቨንተሪ ሲስተም ላይ የተለያዩ ግዢዎች በተፈጸሙበት ወይም ደግሞ ሽያጮች በተፈጸሙበት ቅጽበት ኢሚዲየትሊ ሪኮግናይዝ ይደረጋሉ ማለት ነው ኢንቨንተሪ አካውንት ሲስተሙ ላይ። ኢንቨንተሪ አካውንቲንግ ሲስተሙ ላይ ኢሚዲየትሊ ስለሚመዘግቡ እነዚህ ነገሮች ኢንቨንተሪ አካውንቱ ሪሜይን አኩሬት ነው የሚሆነው ማለት ነው። ምንም አይነት ማጭበርበር እንዲሁም ስፖይሌጅ ሉዝ አይኖርም ማለት ነው ፐርፔቹዋል ኢንቨንተሪ ሲስተም ላይ ምክንያቱም እያንዳንዱ ግዢና ሽያጭ ኢሚዲየትሊ ሪኮግናይዝ ስለሚደረግ። ፐርፔቹዋል ሪከርድስ አር ዩዝፉል ኢን ፕሪፔሪንግ መንዝሊ፣ ኳርተርሊ ኦር አዘር ፋይናንሻል ስቴትመንትስ። እንዲሁም ፐርፔቹዋል ኢንቨንተሪ ሲስተም መንዝሊ ወይም ደግሞ ኳርተርሊ ሊሆን ይችላል ፋይናንሻል ስቴትመንቶችን ለማዘጋጀት ይጠቅመናል ማለት ነው። እያንዳንዱ ነገር እየተመዘገበ ስለሚሄድ ማለት ነው። እንግዲህ አንድ ካምፓኒ ፔሪዮዲክ እና ፐርፔቹዋል ኢንቨንተሪ ሲጠቀም የተለያዩ አድቫንቴጆች እንዲሁም ዲስአድቫንቴጆች አሉት ማለት ነው። እነዚህ አድቫንቴጅ እና ዲስአድቫንቴጆች ምን ማለት ነው የሚለውን እናያለን ማለት ነው። ፔሪዮዲክ ኢንቨንተሪ ሲስተም ላይ እንግዲህ ስንጠቀም አድቫንቴጆች አሉት። እነዚህ አድቫንቴጆች ምንድናቸው ብለን ስናይ የመጀመሪያው ኢት ኢዝ ቬሪ ሲምፕል ነው። ፔሪዮዲክ ኢንቨንተሪ ሲስተም ላይ እንግዲህ እንደነገርኳችሁ በአመቱ መጨረሻ ላይ ነው ፊዚካል ካውንት በማድረግ ያለን ኢንቨንተሪ የምናውቀው። ስለዚህ በአመቱ መጨረሻ ላይ አንድ ጊዜ ብቻ ፊዚካል ካውንት ማድረግ በጣም ቀላል ነው ማለት ነው። ስለዚህ አድቫንቴጁ የመጀመሪያው በጣም ቀላል ያደርግልናል ማለት ነው። ሁለተኛው ኢት ኢዝ ቬሪ ቺፕ ነው፣ በጣም ርካሽ ነው ፔሪዮዲክ ኢንቨንተሪ ሲስተም ስንጠቀም። ሶስተኛው ኖ ካልኩሌሽን ሪኳየርድ ነው፣ ምንም አይነት ካልኩሌሽን ማድረግ አያስፈልገንም። ፔሪዮዲክ ኢንቨንተሪ ሲስተም ላይ በአመቱ መጨረሻ ላይ ስቶሩ ላይ ያለንን እቃ ቆጥረን ምን ያህል እንደቀረን ማወቅ ብቻ ስለሆነ የሚጠበቀው ፔሪዮዲክ ኢንቨንተሪ ሲስተም ላይ ምንም አይነት ካልኩሌሽን ሪኳየርድ አያስፈልግም ማለት ነው። ሌላው ኖ ቴክኒካል ናውሌጅ ሪኳየርድ፣ ምንም የተለየ ቴክኒካል ናውሌጅ አያስፈልገንም ፔሪዮዲክ ኢንቨንተሪ ሲስተም ላይ። እንግዲህ የተለያዩ ዲስአድቫንቴጆች አሉት ፔሪዮዲክ ኢንቨንተሪ ስንጠቀም። የመጀመሪያው ኢንቨንተሪ ሌቭል ካኖት ቢ ፊክስድ ኤንድ ኦብዘርቭድ፣ ኢንቨንተሪ ሌቭላችን ፊክስድ ያደርግልናል ወይም ደግሞ ኦብዘርቭድ ለማድረግ ከባድ ነው የሚሆነው ማለት ነው ፔሪዮዲክ ኢንቨንተሪ ሲስተም ላይ። ሁለተኛው ኢት ዳዝንት ሄልፕ ኢን ሃይላይት ስሎ ሙቪንግ ኤንድ ኦብሶሌት ኢንቨንተሪ፣ የተለያዩ ብልሽቶች ሊኖሩ ይችላሉ በመሀል። ስለዚህ በአመቱ መጨረሻ ብቻ ስለሆነ ኢንቨንተሪያችን ያለውን ቆጥረን የምናውቀው የተለያዩ ብልሽቶች ቢኖሩ እነዛን ብልሽቶች ወይም ደግሞ ጊዜያቸው ያለፈባቸውን ነገሮች ለማወቅ በጣም አዳጋች ነው የሚሆነው ማለት ነው ፔሪዮዲክ ኢንቨንተሪ ሲስተም። ኢት ዳዝንት ፕሮቴክት ማቴሪያል ፍሮም ቴፍት ኤንድ፣ የተለያዩ ስርቆት ሊኖር ይችላል ምክንያቱም ኮንቲኒው የሆነ ሪከርድ ስለማይደረግበት ያ ድርጅት በመካከል የተለያየ ስርቆት ሊፈጸምበት ይችላል፣ እንዲሁም ሎስ ሊያጋጥም ይችላል። ስለዚህ እነዚህ ነገሮች ፕሮቴክት አያደርግልንም ፔሪዮዲክ ኢንቨንተሪ ሲስተም። ኖ ሄልፕ ኢን ሬዲዩሲንግ ዌስቴጅ ኤንድ ስፖይሌጅ፣ የተለያዩ ዌስቴጆች እንዲሁም ስፖይሌጆች ሊፈጠሩ ይችላሉ በኢንቨንተሪ ሲስተሙ ላይ። ስለዚህ ኮንቲኒው የሆነ ሪከርድ እና ቁጥጥር ስለሌለው እነዚህ ነገሮች እንድንቀንስ አይረዳንም ማለት ነው ፔሪዮዲክ ኢንቨንተሪ ሲስተም። ፐርፔቹዋል ኢንቨንተሪ ሲስተምም እንግዲህ ራሱን የቻለ አድቫንቴጅ እና ዲስአድቫንቴጆች አሉት። የመጀመሪያው አድቫንቴጅ ፐርፔቹዋል ኢንቨንተሪ ሲስተም ኢንቨንተሪ ሌቭላችን ኦብዘርቭ እንድናደርግ ወይም ደግሞ ፊክስ እንድናደርግ ይረዳናል ማለት ነው። ፐርፔቹዋል ኢንቨንተሪ ሲስተም ከፔሪዮዲክ ኢንቨንተሪ ሲስተም በተቃራኒ ማለት ነው። ፔሪዮዲክ ኢንቨንተሪ ሲስተም
ኢንቨንተሪ ሌብላችን ኦብዘርቭ እንድናደርግ ወይም ደግሞ ፊክስ እንድናደርግ ያደርገናል። ፐርፔቹዋል ኢንቨንተሪ ሲስተም ግን እነዚህ ነገሮች ፊክስ እና ኦብዘርቭ እንድናደርግ ያደርገናል ማለት ነው። ዛዘር ዋን ኢት ሄልፕስ ኢን ሃይላይቲንግ ስሎ ሙቪንግ ኤንድ ኦብሶሌት ኢንቨንተሪ። ኢንቨንተሪያችን በመሀል ጊዜው ቢያልቅ ኢንቨንተሪ ሲስተም ኮንቲኒው ሪከርድ ስለሚያደርግ እንዲሁም ካውንት ስለሚያደርግ በቀላሉ ኦብሶሌት የሆነውን ወይም ጊዜ ያለፈበትን ኢንቨንተሪ እንድንለይ ያደርገናል ማለት ነው። ፐርፔቹዋል ኢንቨንተሪ ሲስተም ዛዘር ዋን ኢት ሄልፕስ ኢን ሪዲዩሲንግ ዌስቴጅ ኤንድ ስፖይሌጅ። የተለያዩ ዌስቴጆች ቢኖሩ እንዲሁም ስፖይሌጅ ቢኖር እነዚህ ነገሮች እንድንቀንስ ፐርፔቹዋል ኢንቨንተሪ ሲስተም ይረዳናል ማለት ነው። ፕሮቴክትስ ማቴሪያል ፍሮም ቴፍት ኦር ሎስ። ፐርፔቹዋል ኢንቨንተሪ ሲስተም በተደጋጋሚ ኮንቲኒው ሪከርድ ስለምናደርግ የተለያዩ ሎስ እና ቴፍት እንዳይኖሩ ያግዘናል ማለት ነው። ወይም እነዚህ ነገሮች ቢፈጠሩ በቀላሉ ፕሮቴክት ማድረግ እንችላለን ማለት ነው። ዛዙራን ኢት ሄልፕስ ኢን ፍሪኩዌንትሊ ፊዚካል ካውንት። ፍሪኩዌንትሊ ያለንን ኢንቨንተሪ ካውንት እንድናደርግ እንድንቆጥር ያግዘናል ማለት ነው። ፐርፔቹዋል ኢንቨንተሪ ሲስተም ስንጠቀም እነዚህ አድቫንቴጆች እንዳሉት ሁሉ የተለያዩ ዲስአድቫንቴጆችም አሉት። የመጀመሪያው ቬሪ ኮምፕሌክስ ነው። ምክንያቱም ፐርፔቹዋል ኢንቨንተሪ ሲስተም ላይ እያንዳንዱ ነገር እየመዘገብን ስለምንሄድ ቬሪ ኮምፕሌክስ ሊሆን ይችላል። ዛዘር ዋንስ ኮስትሊ ነው የሚሆነው፣ በጣም ብዙ ወጪ ሊያስወጣን ይችላል። ዛዘር ዋንስ ኮምፕሌክስ ካልኩሌሽንስ ሪኳየር፣ አሁንም ኮምፕሌክስ የሆነ ካልኩሌሽን ሊያስፈልገን ይችላል ማለት ነው። ፐርፔቹዋል ኢንቨንተሪ ሲስተም ላይ ኢንቨንተሪ ሲስተም ስንል አጠቃላይ ቲዎሪውን ይመስላል። በቀጣይ የተለያዩ ቁጥሮችን በፊፎ ሊፎ እንዲሁም ዌይትድ አቨሬጅ ሜተድ እንዴት እንደምንሰራ አሳያችኋለሁ። ቻናሉን ሰብስክራይብ፣ ሼር እና ላይክ ማድረግ እንዳትረሱ። በቀጣይ በእነዚህ ቪዲዮዎች እስከምንገናኝ ድረስ በሰላም ቆዩ።